ሰላም ጤና ይስጥልን የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ትርንጎይ ፍሮ አዘጋጅታችኋለች እኔ ሳምራይት ሙጌታ ደግሞ ወደ እናንተ አቀርባለሁ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን ዛሬ ማካሄድ ጀምሯል የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በጠቅላይ ሚኒስትር ጽፈት ቤት ዛሬ መደበኛ ስብሰባውን ማካሄድ ጀምሯል ኮሚቴው በወቅታዊና ሀገራዊ ጉዳዮች ላይ ተወያይቶ የተለያዩ አቅጣጫዎችን እንደሚያስቀምጥም ይጠበቃል በአዲስ አበባ ያለውን የአልማ ባላት ቁጥርና ገቢን በማሳደግ በኩል ሁሉም ኃላፊነቱን ሊወጣ እንደሚገባ አቶ ጃንጥራራባ ያሳሰቡ በአዲስ አበባ ከተማ አስተዳደር በመከተል ከንቲባ ማረግ ያገልግሎት ሰጪ ተቋም አስተባባሪና የአዲስ አበባ የአልማ ኮሚቴ ሰብሳቢ አቶ ጃንጥራራባ እንዳሉት አልማ ለአማራ ህዝብ የልማት ምልክትና ፈርቀዳጅ ማህበር ነው አልማ የህዝቡን የማህበራዊ ጥያቄዎች ለመመለስ የተጋ የህዝብ የልማት ድርጅት ነው ብለዋል የአማራ መንገዶች ባለ ስልጣን ሳይቋቋም ከደባርቅ ቧሪት በየዳ ለመጀመሪያ ጊዜ መንገድ በመስራት ማህበራዊ ኃላፊነቱን መወጣት የቻለ የህዝብ የልማት ድርጅት ለመሆኑም ገልጿል በ2002 ዓ.ም ምረት ላይ የገቢ ማሰባሰቢያ መራ ግብር በማካሄድ ለመጀመሪያ ጊዜ በክልሉ የአዳሪ ትምህርት ቤቶች እንዲገነቡ በማድረግ የሥራ አለኝታነቱን ማንስተዋል በቅርቡ በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ የአማራ ባል ማዕከል ለመገንባት የተገኘው 42200 ካሬ ሜትር ቦታ ላይ የአማራን ሁለንተናዊ ባልና ሴትን በሚያሳይ መልኩ ገንብቶ ለማጠናቀቅና ታሪክን ለማስቀጠል በሚከናወኑ ተግባራት በሀገር ውስጥም ሆነ በባህር ማዶ የሚገኙ ሁሉም ኢትዮጵያውያን ተሳትፏቸው እንዲያደርጉ ጥሪ ቀርቧል። የአዲስ አበባ ከተማ አስተዳደር የሴክተር ተቋም አልማ አስተባባሪ አቶ ይቻላል ኃይሌ ለአልማ የበኩላቸውን እየተወጡ ላሉ አካላት ምስጋና አቀርበዋል። አልማ በአማራ ክልልም ሆነ እንደ ሀገር የሚያጋጥሙ ሰው ሰራሽና የተፈጥሮ አደጋዎች ሲያጋጥሙ የበኩሉን የሚወጣ በትምህርት በጤናና በስራ ዕድል ፈጠራ ህዝቡን በማስተባበር ችግሮችን በመፍታት እየሰራ መሆኑን አንስተዋል። በአዲስ አበባ ያለውን ትልቅ አቅም በማስተባበርና የአባላትና የደጋፊዎችን ተሳትፎ በማሳደግ የአልማን አቅም ለማሳደግ የሴክተር ተቋማት አፈጻጸምና አቅምን የመገንባት ስራ እየተከናወነ መሆኑን አመላክቷል። አልማ በከተማዋ የላቀ ህዝባዊ ተሳትፎና የላቀ ማህበራዊ መሰረት እንዲኖረው የተሰራ በመሆኑ በዚህ አመት ብቻ ከ1200 በላይ አዳዲስ አባላትን ማፍራት መቻሉን አንስተዋል። የአዲስ አበባ ከተማ አስተዳደር የአልማ ሴክተር ተቋም የ2013 በጀት ዓመት የ9 ወር የእቅድ አፈጻጸም ቀርቦ ውይይት ተደርጎበታል። አልማ በአለፉ 9 ወራት አዳዲስ የኮርፖሬት አባላት ማፍራት ለአማራ ባለማከል 11 ሚሊዮን ብር ማሰባሰብ መቻሉ ለተፈናቀሉ ወገኖች ከ3 ሚሊዮን 700 ሺህ በላይ በጥሬና በአይነት ድጋፍ መደረጉና አዳዲስ አባላትን ማፍራት መቻሉ በጥንካሬ ተነስተዋል። የመደበኛ አባላትን ክፍያ በወቅቱ አለመሰብሰብ ወቅታዊ መረጃዎችን ይዞ ተልኮውን በወቅቱ አለመፈጸምና በተጠናከረ መልኩ ኮርፖሬትን በእቅድ ልክ አለመስራት ደግሞ በድክመት ከተነሱት መካከል ጠቅሰዋል። ዘገባው የጋሻው ፈንታው ነው። አራተኛው ዙር የከዋሽ ፕሮጀክት በ2.1 ቢሊዮን ብር ተግባራዊ እንደሚሆን የውሃ መስኖና ኢነርጂ ሚኒስቴር አስታወቀ። የንጹህ መጠጥ ውሃ አቅርቦትና ንጽህና አጠባበቅ ላይ የሚሰራው የከዋሽ ፕሮጀክት በ2.1 ቢሊዮን ብር አራተኛ ዙር ፕሮጀክት ተግባራዊ እንደሚሆን የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። ሚኒስቴሩ አራተኛውን ዙር የከዋሽ ፕሮጀክት ማስጀመሪያ መርሃ ግብር እያከናወነ ይገኛል። በፊንላንድ መንግስት የገንዘብ ድጋፍ በሚከናወነው የከዋሽ ፕሮጀክት በ6 ክልሎች የሚገኙ 37 ዞኖች 99 ወረዳዎች ተጠቃሚ እንደሚሆኑም ተጠቅሷል። የኢፌድሪ የውሃ መስኖና ኢነርጂ ሚኒስቴር ዴታ ዶክተር ነጋሽ ዋጌሾ ከዋሽ ባለፉት 10 ዓመታት በንጹህ መጠጥ ውሃ አቅርቦትና በንጽህና አጠባበቅ ዘርፍ ለውጥ ማምጣቱን ተናግረዋል። በአማራ፣ በቤንሻንጉል ጉሙዝ፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም በትግራይ ክልሎች 3 ዙር ተግባራዊ በተደረጉ ፕሮጀክቶች በገጠራማ አካባቢ የሚኖሩ የማህበረሰብ ክፍሎችን በንጹህ መጠጥ ውሃ አቅርቦትና በንጽህና አጠባበቅ ረገድ ተጠቃሚ ማድረግ ተችሏል ብለዋል። በፊንላንድ መንግስት ድጋፍ ለሚተገበረው ፕሮጀክት ውል መውሰዱን የገለጹት የኢፌድሪ ገንዘብ ሚኒስቴር ዴታ ወይዘሪት ያስሚን ዋህረቢ ናቸው። ሚኒስቴር ዴታዋ ባለፉት 10 ዓመታት በርካታ ገጠራማ አካባቢዎችን የንጹህ መጠጥ ውሃ አቅርቦት ለማሳደግ መሰራቱን አንስተዋል። የአሁኑን ለየት የሚያደርገው በገንዘብ ሚኒስቴር በኩል ስራዎች የተከናወኑ መደረጋቸውን ነው ብለዋል። ኢትዮጵያዊነት የሌላውን ህመም መቀበልና መታመም መሆኑን መዋዘ ጥበባት ዲያቆን ዳንኤል ክብረት ተናገሩ። ሞጣ ከተማ አስተዳደር ህብርና ፍቅር በሰባቱ ዋርካ ስር በሚል መሪ መልእክት በተዘጋጀው ልዩ መርሃ ግብር ላይ የተገኙት መዋዘ ጥበባት ዲያቆን ዳንኤል ክብረት ኢትዮጵያዊነት የሌላውን ህመም መቀበልና መታመም ነው ብለዋል።
በዚህ ወቅት ለግጭት የሚሆን ልዩነት ያላቸውን ቀርቶ ልዩነት የሌላቸውን እንኳን ለማጋጨት የሚጥሩ የግጭት ጠማቂዎች ተፈጥረዋል ያሉት ዲያቆን ዳንኤል መጠንቀቅ ያለባችሁ ልዩነታችሁ ላይ ሳይሆን ግጭት ጠማቂዎችን ነው ብለዋል። ከክርስትና ሃይማኖት ጠባያት ያልወረሰ እስልምና ከእስልምና ሃይማኖት ጠባያት ያልወረሰ ክርስትና በኢትዮጵያ የለም ነው ያሉት። የኢትዮጵያውያን ቤተክርስቲያንና ማስጂዶች የታነጹት በሃይማኖቱ ተከታዮች ብቻ ሳይሆን በሁሉም ኢትዮጵያውያን በመሆኑ የጋራ ሀብቶቻችን ናቸው ብለዋል። አብረን ስንኖር አብረን የመኖር ትርጉሙ ላይ ገባን ይችላል ያሉት ዲያቆን ዳንኤል አብሮ መኖር ለኢትዮጵያውያን ምርጫ ሳይሆን የህልውና ጉዳይ ነው ብለዋል። ዘገባው የታዘባራጋው ነው። የሃይማኖት አባቶች በሀገራዊ አንድነትና በሰላም ጉዳይ ከመቼውም ጊዜ በላይ ተቀራርበው ለመስራት መዘጋጀታቸውን ገልጸዋል። የደሴ ከተማ ከንቲባ አበበ ገብረ መስቀል ደሴ በሰላምና በሃይማኖት ጉዳዮች ላይ ሙስሊም ክርስቲያኑ በአንድነት የሚቆምባት ከተማ ናት፣ ይህ ለማስቀጠል የሃይማኖት አባቶች ማስተማር እንደሚገባቸውም ተናግረዋል። ዘገባው የካድራሊ ነው። ኢትዮጵያ የተባበሩት መንግስታት ድርጅት የሳይንስ የትምህርትና የባህል ድርጅት ዩኔስኮ ኮሚቴ አባል ሆና ተመረጠች። ኢትዮጵያ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ የ1970 ስምምነት ኮሚቴ አባል ሆና ነው የተመረጠችው። ኢትዮጵያና ኮት ዲቫር ከግንቦት 25 እስከ 26 2021 እንደ አውሮፓውያን አቆጣጠር በተካሄደው የአባል ሀገራቱ የስድስተኛ ጉባኤ ስብሰባ ላይ ነው በባህል ቅርስ ጥበቃ ላይ የሚሰራው የዩኔስኮ የ1970 ስምምነት ኮሚቴ አባል ሆነው የተመረጡት። የኢትዮጵያ ቋሚ ልዑክ ለድርጅቱ የ1970 ስምምነት አባልነት ዳግም ለተመረጡና በአዲስ ለተመረጡ አባላት እንኳን ደስ አላችሁ መልእክት አስተላልፈዋል። ግብረ ኃይሉ የባህል ቅርሶች የባለቤትነት መብትን ያስጠብቃል፣ በህገ ወጥ መንገድ ከሀገር እንዳይወጡ ይከላከላል፣ የባህል ቅርስ ጥበቃ ውጤታማ ስራ ለመስራት በሀገር ውስጥም ሆነ በዓለም አቀፍ ደረጃ መንግስታት በትብብርና በቅንጅት ሲሰሩ መሆኑን ገልጸዋል። ኢትዮጵያም በዘርፉ የጎላ አስተዋጽኦ ታበረክታለች ሲል የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አመላክቷል። የዘገበው የማነ ብርሃን ጌታቸው ነው። በመጨረሻም ከውጪ የደቡብ አፍሪካ የቀድሞ ፕሬዝዳንት በቢሊዮን ዶላሮች የጦር መሳሪያ ግዢ ስምምነት ጥፋተኛ አይደለሁም አሉ። የቀድሞ ፕሬዝዳንቱ በሙስና፣ በገንዘብ ማጭበርበር፣ በህገወጥ የገንዘብ ዝውውር፣ በታክስ ማጭበርበርና በህገወጥ ንግድ 16 ክሶች ቀርቦባቸዋል። ዱማ ግን እዚህ ችግር ውስጥ የከተቱኝ አገሪቱን አስተዳድራለሁ ባለው የአፍሪካ ናሽናል ኮንፈረንስ ANC ውስጥ ያሉ የፖለቲካ ባላንጣዎች ናቸው ይላሉ። የጦር መሳሪያ ግዢ ስምምነቱ አዲስ ተዋጊ ጀት፣ ሄሊኮፕተር፣ ሰርጓጅ መርከቦችና የጦር መርከቦች ግዢን ያካትታል። ይሁን እንጂ የግዢ ስምምነቱ ከተፈረመ ከወራት በኋላ በርካታ ጥያቄዎች ተነስተው ነበር። አንዳንዶች መንግስት ይህንን ያክል ገንዘብ መዋል የነበረበት ለጦር መሳሪያ ግዢ ሳይሆን ድህነትን ለመዋጋት ነበር ሲሉ ትችት ሰንዝረዋል። በያዝነው ሳምንት ሮብ ዕለት በክዋዙን ናታል ግዛት በቴርማዚበርግ ከተማ በሚገኘው ፍርድ ቤት ደጅ ደጋፊዎች የቀድሞው የፕሬዝዳንቱ ለማጽናናት ተሰብስበው ነበር። ፕሬዝዳንት ጆኮብ አሁንም የተወሰነ ደጋፊ አላቸው። የቀድሞ ፕሬዝዳንቱ ተከላካይ ቡድን ክስ የመመስረት መብት የለውም በሚል ምክንያት የመንግስት አቃቢ ህግ የሆኑት ቢል ዳውነር ከኃላፊነታቸው እንዲነሱ ጠይቀዋል። ነገር ግን ሰብሳቢው ዳኛ ጉዳዩ በሐምሌ 19 እንዲታይ ውሳኔ አስተላልፈዋል። ጃኮብ ዙማ እንደ አውሮፓውያን አቆጣጠር ከ2009 እስከ 2018 ድረስ ደቡብ አፍሪካን በፕሬዝዳንትነት መርተዋል። በ2018 የቀረበላቸውን የሙስና ክስ ተከትሎ ጃኮብ ከስልጣናቸው ለመልቀቅ ተገደዋል። ተተኪያቸው ሲሪል ራማፎሳ ወደ ስልጣን የመጡት የሙስና መረቡን አበጣጥሳለሁ በሚል ቃል ገብተው ነው። ዘገባው የቢቢሲ ነው። የዕለቱ ዋና ዋና ዜናዎቻችን የተከታተላችኋቸውን ነበሩ። ሰላም። I'm gonna go to the hospital.